ሆይ እባክህ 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 እንደሌባ መታየት አልፈልግም አልፈልግም ይሄ የሰው ማኪና ይሄ የሰው ማኪና ይሄ የሰው ማኪና ይሄ የሰው ማኪና አንተ ከጂ ማኪና ወጥቷል የጓደኛ ማኪና ወጥቷል መንገድ ላይ ያዙ ደበደቡት ማኪና ይዞ ሄዷል ማኪና ካይኔ ጠፍቷል የት ነው የምትለው ጉዳይ አለ ማኪና አያሎ ቢ 2450 ነው ታርጋ ና ሰለሰ ለጌታ ተለሳ ይከፋሃል ለልሳ ምናል ቢያይልኝ ሰው ሁሉ እኔ አየሁትን ምናል ቢቀምሰልኝ ሰው ሁሉ እኔ ቀመስኩትን ምናል ቢያይልኝ ሰው ሁሉ እኔ አየሁትን ምናል ቢቀምሰልኝ ሰው ሁሉ እኔ ቀመስኩትን ለዩ ነው ሰላሜ ሰላሜ ለዩ ነው ረፍቴ ኢየሱስ ይገባ ከቤቴ አማረ ህይወቴ ለዩ ነው ሰላሜ ሰላሜ ለዩ ነው ረፍቴ ኢየሱስ ይገባ ከቤቴ አማረ ህይወቴ ምናል ቢያይልኝ ሰው ሁሉ እኔ አየሁት ጨምጨባ እስኪ ምናል ቢቀምሰልኝ ሰው ሁሉ እኔ ቀመስኩትን ምናል ቢያይልኝ ሰው ሁሉ እኔ አየሁትን አንሰነ ኢየሱስ አይልም አንደ ጉጭ በርሲ ከሰዎች አይን የተሰወረ ከእግዚአብሔር ዘንድ አይሰወር አይሰወር እኔ ጌታ ማኪናው አሳየን ታርጋው አሳየን ኮዱን አሳይ ያለበትን አይቻለሁ አንደኛው የገዛ ጓደኛ እጃለበት ዛሬ መጸለይ ፈልጋለሁ እጅን ከፍ አድርግልኝ እንዲህ ይሆናል የምትወደው ያንተ ነገር ከእጅ አይወጣ አይወጣ የምትወጁ ያንቺ ጉዳይ ከእጅ አይወጣ አሜን አሜን እስቲ የምወደው የኔ ጉዳይ ከእጅ አይወጣ የምወደው የኔ ጉዳይ ከእጅ በኢየሱስ ቤቴ አይወጣ አሜን ማኪና አይወጣ አይወጣ ሀብቴ አይወጣ አይወጣ ትዳሬ አይበተን አይበተን እኔ ከፈግን አሁን የምወደው የኔ ጉዳይ ከእጅ አይወጣ አሁን የምወደው የኔ ጉዳይ ከእጅ አይወጣ የሆነ ማኪና ሳይ ጌታ ቢ አሳይ ሁለት አሳይ አራት አሳይ ሶስት አሳይ አሳይ ወጣና ይቻለ ነገ የነበረ ጉዳይ ከእጁ ድራሹ የሚጠፋው ዛሬ ጌታ ቀድሟል። ነገሪ ያማረ ይሆናል። እስቲ ነገሪ ያማረ ይሆናል። አንዴ ቆሚ ጌታ ሆይ በስቲ እባክህ ይህ አዋጅ ከኔ ይሻር። እባክህ የሞተው ልጅ የሞተው ልጅ በሞት ማጣት አንቺ ጽጌ ነሽ ጽጌ ናይ ቶሎ ብስ ብለሽ ለጌታ ክብር ለታ ሰስ ያማረደው ዘመኔ ያማረደው የኔ ኑሮ ይቻ ይከባል ጭብጨባ ያማረደው ዘመኔ ያማረደው የኔ ኑሮ እስኪ ይከባል ጭብጨባ እጅን ባፌ አስችሎኛል አሜን አሜን በንብረታችሁ እስከማያገባችሁ ድረስ እንደፈልጉ ማኪና መውሰድ እንደፈልጉ ቤት መውሰድ የተቀማችሁ ሰዎች እኔ ዛሬ ጸልያለሁ እሺ አንድ ቀኝ ከፈርግና በጌታ በኢየሱስ ስም በጌታ በኢየሱስ ስም ድገሙስቲ አንድ በጌታ በኢየሱስ ስም አንድ ድገሙስቲ በጌታ በኢየሱስ ስም ጤነኛ ልትፈልጊያለሽ አው እቺ ያልታደለች ናት ንቁት እኔኛ ልጅ ዛመታ ወጫጅ ነው መሰለኝ ቆም ሶየ ሞቶ ዘ ሞቶ ይከመጣ ነው ወደ ህይወት ይቀየር አሜን ጎባሽ ነው ቆሞ ለጌታ ክብር ያመጣ ይችላ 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 ሰይ ደስ ያለው ለጌታ እንደገና ይከባህል ጭብጨባ የግልነ ወዳጄ ወዳጄ እጆቻችሁን ከፍ አድርጉና መስገኑት የራሴን አባቴ ወዳጄ ወዳጅ የሚሏቸው አንድ ቀን ሲለዩ የራሴ ያልኳቸው ካንተ ሲስተያዩ ግን አንተ ሃሌሉያ የነገ እሁድ 15 ቀን አባትሽ ሞት አያለው ሁለት ሞት ነው ማያው ሁለት ሞት ማያው
የታቀር ነው ያለው አባቻው ዲላ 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 ጎአ ነው አዎ ጎአ ተፈወሰ ለጌታ ክብር ለልታ ኢየሱስ ይችላል ይገባል ጨብጨባ ሰላምታ ወደ ቤት ገባ ሰላምታ ሰላምታ ወደ ቤት ገባ ሰላምታ ሰላምታ ወደ ቤት ገባ ሰላምታ ሰላምታ አባት እግዚአብሔር ሆይ ይሄ ወደ ህይወት ይቀየር አሜን ወደ ህይወት አሜን ወደ ህይወት ወደ ህይወት ወደ ህይወት ወደ ህይወት ወደ ህይወት ማላቸታ ቶቶቶ ኮራዘ አሁን ሂጂ ቼክ አርግ በህይወት አለ ለጌታ ጮትልልታ ይሁን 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 ጮት ለጌታ ይገባሃል ይገባሃል ጮት ለጌታ አንሳነ ኢየሱስ አይደል ኢየሱስ እኔ ቤስቲ ጤነኛ ልጅ ይዤ እመጣለሁ የዛሬ ሳምንት ለምስክርነት ከሐኪም ቤት አሁን ሞቶ አሁን አለ ላንተ ያልተቻለ ላንተ ያጋተ አንዳች ነገር የለም አቃተኝ ብትለው ሟርተኛ ቢፎክር ለጥቂት ጊዜ ነው ኢየሱስ ይመጣ ወለላ ከፍታ ላይ ታቆማለ ጨዋታችሁ ንሷ እራስን በዘይት ቀባለ የተሰቀሉ በር ትከፍታለ አንደበቴ በሳቅ ትሞላለ ሃሌሉያ አሜን መከመት እንደብሽም ሂጂ ቸካርክ ሳምንት እንገናኛለ ሳምንት ለብስጋና እጅ ለጌታ ክብር ለልታ እንዴት ነሽ አሁን ልጅ ጌታ እንድቀበል ምትፈልጊው ጌታ ከቀበል ሌላ ምንም ችግር የለኝ ልጅ ጌታ እንድቀበል አዎ ምትፈልጊው እንባለኝ እ እንባለኝ አልቀበልናል ንዛና መጣው እየ እሱ ልብስ ነው አዎ እሱ አውቋል አወቀም እና ራሴ ይለብሳል ቆይ በርደን ይላመጣ ይበርጀኛል በኋላ እየናመጣ ሸውደስ አው ሸውደን አመጣ ያመጣሽ ጉባኤ ለጌታ ክብር ያመጣ ለጌታ ክብር ለልታ ደስ ያለው ለጌታ ለልታ ጨብጨባ ጨለማው ክብር ሃዴ በላይ ከመዳኒት በላይ አይደል ኮይነን ማቃ ልብሱ የሱ ነው አይደል አንቺ ምንም እንዳትዪ ልብሱ ወዘስጂ እራሱ መጥቶ ጌታን ይቀበላል ገና ያገለግላል አሜን ለጌታ ከበረለታ